በቃኝ ሊባል የሚችል ነገር ጥቀሽ። ህይወት ዝምታ ሲውጠኝ ምን እንደብሳታ ደስ አይለኝም። በጣም በጣም እየተቀባበሉት ነው ቲክቶክ ላይ። እና ህይወት እንዴት ነው በቃኝ የሚባለው? ህይወት አይበቅ፣ ህይወት ትጣፍጣለች። ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ኢትዮጵያውያንና ኤርትራውያኖች? በያላችሁበት ሰላማችሁ ብዝት ሙሉ ትርፍርፍ ይበልልኝ። ውድ ሀገሬ ልጆች፣ ይሄ ነገር ወዴት እየሄድን ነው? ወዴት እየሄድን ነው? ይሄ ነገር ወዴት እየሄድን ነው? ከዚህ በፊት እንሄዳለን ብንሄድ ይሻለኛል በሚል ቻሌንጅ ማለት ነው ስንቶቹ ተከትለው እንደሄዱ እኛ እናውቃለን። ዛሬ ደግሞ በቃ ሊባል የሚችል ነገር ህይወት ነው። ህይወት እንዴት ነው በቃ ሊባል የሚችለው? ህይወት ከነግሷ ከነትግሏም ቢሆን ህይወት አትጠቀምም። እንዴት ነው ህይወት በቃኝ የሚባለው? አይባልም። አሁን ሁላችሁም እየተቀባበላችሁ ህይወት በቃኝ ይባላል እንዴ? ወይ በቃኝ መረረኝ። ላፋችን እኮ ነው የምንለው። ሞቶ ሲመጣ እንዴት እንደምንጨናነቅ እኛ ነን እኮ የምናውቀው። ገመድ ይዞ ሄዶ ሊሰቀል ሲል የነፍስ ነፍስ እንዴት እንደሚጨናነቁ እንግዲህ የዛን ሰዓት ድንገት ደርሶ ያየ ሰው ያውቀዋል። እንግዲህ ህይወት እንዴት ነው የሚበቃው? ህይወት አይበቃም። ህይወት አጠገብም። ህይወት እኮ እንዲያውም በእድሜ ላይ እድሜ በሰጠኝ የሚባልላት ናት ህይወት። ህይወት እኮ አትጠገብም። ግን እንደ ቀልድ አሁን ይህንን ቻሌንጅ ብላችሁ እንደ ቀልድ ይዛችሁ ያም ሲቀባበለው ስላየሁኝ ነው። ቲክቶክ ላይ በጣም በጣም ፌመስ ሆኗል። በጣም እየተቀባበለ ትግሏ ሁሉ ህይወት ላይ በጣም በቃ ጣፋጭ ነው። ከነ ትግሏ ከነ ግሳንግሷ ህይወት ትናፈቃለች። ህይወት ዛሬ ኖረንባት ለነገ እንናፍቃታለን። በእድሜያችን ላይ እድሜ በጨመረ የመቶ ዓመት እድሜ ባለጸጋ በቃኝ ልሂድ አይልም። በአሁኑ ሰዓት ልሂድ በቃኝ አይልም። በእድሜ ላይ እድሜ በጨመረልኝ ብሎ ነው እንጂ የሚለው። ህይወት አትጠገብም። በቃኝ ህይወት፣ ህይወት በቃኝ ሰለቸኝ አይባልም። ባለማስተዋል ባለመረዳት ነው እንደዚህ ሊባል የሚችለው እንጂ ህይወት አትበቃም። እንደዚህ ለፍተን ቀና ደፋ ብለን ላባችንን ጠብ አድርገን እየሰራን ራሱ ህይወት ስለምትጣፍጠን ነው። ህይወታችንን እያጣጣምናት ስለሆነ ነው። እንዲሁ ፍቅረኛ ወይ ጓደኛ ወይ ቤተ ዘመድ ወይ በቃ የሀገር ሁኔታ ስላናደዳችሁ ብቻ ህይወትን በቃኝ አትበሉ። መቼ ያያችኋት? መቼ ኖሯችሁ? መቼ አሁን እንደዚህ የምትሉት እኮ ደግሞ የሚገርመኝ እኮ ህይወትን ያልኖራችኋት ነው። እኛም አልኖርናትም፣ እንኳን እናንተ እኛ ህይወትን አልኖርናትም። ለመኖር ነው የምንናፍቀው። ለመኖር ገና ለመኖር ህይወትን እንናፍቃለን። ገና ከመሬት ሳትበቅሉ ህይወት በቃኝ ትላላችሁ። መጀመሪያ ኑሩ። መቼ ኖራችሁ? ኖራችሁ ይብቃችሁ። እሺ ያልኖራችሁት ህይወት እንዴት ነው የሚበቃው? ሰው እኮ በልቶ ሲጠግብ ነው አይደለ የምግብ በቃኝ ብሎ የሚያንገሸግር። እናንተ ደግሞ መቼ ኖራችሁት ህይወትን? ህይወት የምትበቃችሁ ህይወትን መቼ ኖራችኋል? ህይወት ስትኖር እኮ ነው አይደል እንዴ? ከነ ትግሏ ከነ ልፋቷ ከነ ጭንቀቷ ከነ ስቃዩ። ለነገሩ ምን ይደረግ፣ ተይዛችሁ አላያችሁት። ተይዛችሁ ብታዩት ኖሮ እንደዚህ አትሆኑም ነበር። እንዲህ በቃኝ ህይወት በቃን አትሉም ነበረ። ተይዛችሁ ብታዩት ትንፋሽ እንዴት እንደሚያምር ንጹህ ውሃ እንኳን የሚጠጣ ውሃ እንዴት እንደሚያምር ብታውቁት ኖሮ ዛሬ ላይ እንዲህ አትሆኑም ነበር። ሁሉም ነገር ከህይወት ጋር ነው ጣፋጭ የሚሆነው። ህይወት ምን ጊዜም ጣፋጭ ናት። ህይወት ምን ጊዜም አትበቃ። በቃ ያለን ጊዜ ብቻ ነው የሚበቃው። በቃ የሚለንም ባለቤቱ ነው፣ እኛ አይደለንም። እኛን እኮ አልፈጠርን። ፈልጌ አልተፈጠርኩኝ። እኔ ልጄን ፈልጌ አልፈጠርኩም አይደል እንዴ? ልጆቼን ፈልጌ አልፈጠርኩም። እሱ ነው በሆዴ ውስጥ ያዋሃደውና አጥንትንና ደምን አዋሃዶ እንዲፈጠሩ ያደረገው ያዋደደው እሱ ነው እንጂ እኔ አይደለሁም። እኔ በጉልበቴ ምንም የማደርገው ነገር የለም። ስለዚህ እናንተ እሱ የሰጣችሁን ህይወት እንዴት ነው የሚበቃችሁ? ያልኖራችሁበትን ገና ያላጣጣማችሁትን ስላየችሁት ፊት ለፊት ስለመጣላችሁ ትናንትና ያፈቀረሽ በቃኝ ስላለሽ ጥሎሽ ስለሄደ ትናንትና ያመንሽው ሰው ስለከዳሽ ትናንት ጓደኛሽ የሆነችው ዛሬ ላይ ከሌላ ሆና አንቺ ብቻሽን ስለሆንሽ ይሄ ሁሉ የህይወት አንዱ አካል እኮ ነው። ይሄ ሁሉ እኮ ነው ለህይወትን የበለጠ የሚያጣፍጠው። ይሄ እኮ ቅመም ነው። ይሄ ለምን አልፎ እንስቅበታለን? አንድ ቀን ይሄ ነገር አልፎ ይሄም እኮ በህይወቴ አልፎ ነበር ብለን የኋላችንን እናወራለን።
የኋላችንን እያወራን ወደፊታችን እንሄዳለን ማለት ነው። ማንኛችንም ብንሆን በህይወት አጋጣሚ ያልሆነው ነገር የለም። ማንኛችንም ቀጥ ብሎ ማንም ሰው ቢሆን አልጋ ባልጋ የሆነ ህይወት የኖረ የለም። ማንም አለው የምትሉት ቢሆን ሁሉም በቻሌንጅ ያለፈ ነው። እና ዛሬ እዚህ ጋር መተሽ ህይወትን በቃኝ እሷ ስላለች ሁላችሁም እየተቀባበላችሁት እየተቀባበላችሁት እየተቀባበላችሁት። ትናንትም እቺ ልጅ ፌስቡክ ያቺ ልጅ የሄደችው ልጅ ማለት ነው ብንሄድ ይሻለኛል ብላ ፌስቡኳ ላይ ለጠፈች። ከዛ በኋላ ሁሉም እሷን ተከትሎ ሄደ፣ ሁሉም ሄደ። ብንሄድ ይሻለናል ምን አገኙ? ምንም አላገኙ። እግዚአብሔር እኮ ይሄ ሰዓትሽ አይደለም፣ ይሄ ቀንሽ አይደለም፣ ከዚህ ቀን በኋላ ያንቺ አይደለም፣ በቃሽ ብሎ እኮ እሱ ወደ ራሱ ይሰበስባል። የእሱን ጊዜ መጠበቅ፣ ምንም ህይወት ብትሰለችም የእሱን ጊዜ መጠበቅ እና ይሄ ነገር በጣም እኔ ስላስደሰተኝ ነው እዚህ ጋር ልናገር የመጣሁት። ወደ ሌላው ደግሞ ስዞር የኤፍሬም እናት በቀደም ዕለት ቀርባ ነበረ እና እሁድ ዕለት ቀርባ ተቀብለው ተደስተናል ማለት ተቀብለዋለች። እናት ናት ተደስት። ግን አስተያየቷ እንደውም ከዛች ያኔ አበራሽና አበራ የሚባሉ ሰውዬ የመጡ ሰዓት አይታችሁ ከሆነ እንደውም ከዚችኛዋ ከኤፍሬም እናት ከወላጅ እናቱ ያችኛዋ ትንሽ ትሻላለች። እኛ ምንድን ነው ያልነው የዛን ሰዓት ዲኤንኤኑ ለዚች ሴትየው ባልሆነ ነበር ያልነው አይደለ? እሷም አልፈለገችም እንዲሆን። እንደው እግዚአብሔር ይመስገን የእሷም አልሆነ። እሷ መጨረሻ ላይ ልጇን ስታገኝ ልጇን ምንድን ነው ያሉት? ውጪ ነበርክ? ሰውየው ጥያቄው ራሱ ያስቃል። ሰውየው ጥያቄና እና እነሱ የፈለጉት በሰዓቱ እንደ ኤፍሬም አይነት አይምሮውን ትንሽ የሚያመው ሰው ልጅ ሳይሆን ደህና ኑሮ ላይ ኖሮ እነሱን የሚጠቅም ሰው ነበር የፈለጉት። በአሁኑ ሰዓት ከሌላችሁ የላችሁ። ይኸው እናት እንኳን ትሰበስባለች ነው የምንለው አይደል? በደህና ጊዜ ወደ እውነተኛው ቦታ ሄዳለች። ቢሆንም ግን ሰብሳቢያችን ናት እናታችን። ባለንም በሌለንም ጊዜ የእኛ እናት ሰብሳቢ ናት። ግን ምን አይነት እናት አሁን ላይ ምን አይነት እናት እያየን ነው? እንደ እኔ በጣም ብዙ እናቶች አይቻለሁ። ይኸው በሰሞኑን ቲክቶክ ላይ የመለቃቸው እናቶች አሉ አይደለም? ልጆቻቸውን የሚጦሩ ይኸው የሰለሞን ኪሮስ እናትን እዩ። የዛሬ 18 ዓመት ከባቡር ላይ ወድቆ ሁለት እግሮቹን አጥቷል እና አንድ እጁን። እናትየዋ ግን እስከ ዛሬ ድረስ ሰለሞን ኪሮስን ጉሊት እየሸጡ እየጦሩት ነው ያለው። የአሁን እናቶች ግን አሁን ላይ የምናያቸው እናቶች ከጊዜው ጋር ተቀያይረው እድሜያቸው እንዳንል እድሜያቸው ከእናቶቻችን አያንሱም። እኛ በእናቶቻችን ያየነውን አይነት ማዕረግ በአሁኑ እያየንባቸው አይደለም። ሁሉንም ማለቴ አይደለም፣ ግን ሁሉንም ማለቴ አይደለም። ከብዙ ጥቂቶቹ እናትነት እያሳዩን አይደለም። አሁን በቀደም ዕለት የኤፍሬም እናት ነኝ ብላ አስተያየቷ ራሱ ምንም እንዳልፈለገችው ምንም ልትቀበል እንዳልሆነች ፊቷ ላይ በደንብ ነበር የሚናገረው። በግድ ውሰጂ እንደተባለች ነው እንግዲህ ሜዳ ላይ ጥላው ሄደች። አያችሁ፣ ጊዜውን አያችሁት? ግን በአሁኑ ጊዜ ከእናታችሁ ውጪ ነበር የሚባለው። በአሁኑ ጊዜ ግን እናትም ከሌላችሁ አትሰበስባችሁ። በተለይ ደግሞ ደሃ ሁኑ ኦኬ፣ አይምሯችሁ ትንሽ ከተነካ በቃ ቦታ ማንኛውም ሰው ጋር ቦታ የላችሁም። እንግዲህ ምንድነው ሲባል የነበረው ውጪ ማነው እዛ ወልዲያ ያሉት ቤተሰቦቻቸው በፍጹም በጭራሽ ይዘሽ እንዳትመጪ ሲሏቸው ነበር አይደለም? የገዛ ልጄን እኔ ወንድምና እህቴ እንዳትይዣት ስላሉኝ አልይዝም እንዴ? የገዛ ልጄን የወለድኳትን የዘጠኝ ወሬ በሰላሳ ምናምን ዓመታቸው አግኝተውት ዝም ብለው ይሄዳሉ? ምን አለ የእጃቸውን እንጀራ እንኳን ሌላ ሁሉ ይቅርና የእጃቸውን እንጀራ እንኳን ቢበላ የእጃቸውን እንጀራ የእጃቸውን ጉርሻ እንኳን ቢበላ ያ ነው እኮ የሚናፍቀው። የእናት ሽታ እኮ ነው የሚናፍቀው። ፀሐይ አለ እኮ እናቱን ጠራት፣ እናቱን ጠራት። ያ እንኳን ወይኔ፣ ምን አይነት እንቅልፍ እንደምትተኛ ግን እች ሴትዮ አላቅም። እውነት ምን አይነት እንቅልፍ እንደምትተኛ አላቅም። እና በአሁኑ ጊዜ በጣም አስቸጋሪ ነገር ነው። አሁን እግዚአብሔር እድሜ ይስጣት ለነይማ ሙዘይን እድሜ ይስጣት፣ ልጆቿን ያሳድግላት። እሷ ጋ ነው እንግዲህ አሁንም ያለው።
አሁን የሁሉም ሆኗል፣ የእናትና የቤተሰቦቹ ብቻ አይደለም። አሁን የኛ ወንድም ሆኗል ኤፍሬም ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። ዋናው የመጣውበት ሀሳብ ሰሞኑን በነፃነት ወርቅነህ ፕሮግራም ላይ የተለቀቀችው ልጅ ሁሉም እየተቀባበላት ስለሆነ እኔ የህይወትን ጣፋጭነት እኔ እንደዚህ ሆኜ እንኳን ህይወት ጣፍጣኝ ነው፣ ህይወትን እያጣጣምኳት ወድጃት ነው የምኖረው። ስለዚህ ተስፋ አትቁረጡ። በህይወት የሌለ ሰው ምን አገኘ? ምንም አያገኝም። በህይወት ያለ ሰው ነው ተስፋ ያለውና ህይወት በቃኝ ልትባል አትችልም። ቪዲዮዬን ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ቻናሌን ሰብስክራይብ ያላረጋችሁ ቻናሌን ሰብስክራይብ አድርጉ፣ አበረታቱኝ፣ የበለጠ እንድመጣ ምናምን አግዙኝ። አመሰግናለሁ።